ተናስተልን የኢትዮኢንፎ ሚዲያ ተከታታዮች የተለያዩ ሰበር መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ ባክብሮት እንጋብዛለን። ከመረጃዎቹ ጋር መሰረት በዙ ነኝ። በመጀመሪያም ዋናውና መረጃዎቹን እናግራችኋለን። የአዲስ አበባ ከተማ አስተዳደር በዚህ ሳምንት ውስጥ የካቢኔ ሹምሽር እንደሚያደርግ ተሰማ። ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ወደ እንግሊዝ የተጓዘው የኢትዮጵያ ቴሌቪዥን ጋዜጠኛ መጥፋቱ ተሰማ። ኦፌኮ ጃዋር መሐመድ የዜግነቱን ሁኔታ የሚያረጋግጥ ማስረጃ እንዲያቀርብ ተጠየቀ። በሐረር ከተማ በቁርአን ቅርጽ የተሰራው አደባባይ ለትራፊክ አልተመቸም በሚል መፍረሱ ሆን ተብሎ ግጭት ለመፍጠር የተደረገ ነው ሲል አህመድ ዲን ጀበል ተናገረ። ወደ ዝርዝር መረጃዎቹ እናልፋለን። በሐረር ከተማ በቁርአን ቅርጽ የተሰራው አደባባይ ለትራፊክ አልተመቸም በሚል መፍረሱ ሆን ተብሎ ግጭት ለመፍጠር የተደረገ ነው ሲል አህመድ ዲን ጀበል ተናገረ። በሐረር ከተማ በጥምቀት በዓል አከባበር ጋር ተያይዞ ግጭት ተፈጥሮ እንደነበር ይታወሳል። በዚህም በሐረርጌ ወረዳዎች መስጊድ ተጠቃ በሚል በመኪና ተጭኖ የመጣውን ሙስሊም ለመመለስ የተለያዩ ስራዎች ተሰርተዋል ሲል የሙስሊም መፍትሄ አፈላላጊ ኮሚቴ አባል አህመድ ዲን ጀበል ተናግሯል። አህመድ ዲን ትላንት አመሻሽ በይፋዊ የፌስቡክ ገጹ ላይ በቀጥታ ወቅታዊ የኢትዮጵያን ሁኔታ በተመለከተ ባስተላለፈው የቪዲዮ መልእክት ላይ በሐረርጌ ወረዳዎች መስጊድ ተጠቃ ብሎ ለመመከት የተነሳውን ለመመለስ ከሐረሪ ፖሊስ ኮሚሽንና ከፕሬዝ ዳንቱ ጋር በመሆን ብዙ ስራዎች ተሰርተዋል ሲል ተናግሯል። የሐረሪ ፕሬዝዳንት ወደ ኦሮሚያ ክልል ምክትል ፕሬዝዳንት አቶ ሽመልስ አብዲሳ ጋር በመደወል ከሐረርጌ ወረዳዎች መስጊድ ላይ ጥቃት ደርሷል በሚል በመኪና ተጭኖ እየመጣ የሚገኘውን እንዲመለስ በተደረገው ጥረት አብዛኛው ተመልሷል። እኔና አቶ ጃዋር መሐመድም በፌስቡክ ገጻችን ላይ ተከታዮቻችንን እንድናረጋጋ ተጠይቀን ጽፈናል። በዚህም የማረጋጋቱን ስራ ሰርተናል ሲል አህመድ ዲን ጀበል ተናግሯል። 36 ደቂቃ ርዝመት ባለው የቪዲዮ መልእክቱ ላይ በኢትዮጵያ የለውጥ መስመር ውስጥ ከተገባ በኋላ የዜጎች መፈናቀል፣ የሃይማኖት ተቋማት ጥቃት፣ የብሔር ግጭት እየተባባሰ መምጣቱን አንስቶ በአብያተ ክርስቲያናት ላይ የሚደርሱ ጥቃቶች በሙስሊም የተደረገ ነው በሚል የሚመዘዘው ካርድ አደገኛ ነው ብሏል። ለዓለም አቀፍ ማህበረሰብም አክራሪ ሙስሊሞች ቤተክርስቲያንን እያጠቁ ነው በሚል የተሳሳተ ሪፖርቶች እየቀረቡ ነው ሲል ተናግሯል። ቤተክርስቲያንን ከሚያቃጥልና ንብረት ከሚያወድመው ጀርባ ማን ነው ያለው የሚለው ሊጤን ይገባል የሚለው አህመድ ዲን ጀበል ብዙ ሙስሊሞች እስከ መቼ ነው አስጠቅታችሁናል በሚል የተለያዩ ጥያቄዎች እየቀረቡልን ነው ብለዋል። በሶማሌ ክልል የተከሰተውን የአብያተ ክርስቲያን ጥቃትንም በተመለከተ ይህ ሆነው ከፖለቲካ ጋር የሚያያዝ ነው የወቅቱ የክልሉ መንግስት ነው ያስጠቃቸው ያለው አህመድ ዲን ጀበል በተመሳሳይ በሲዳማ ክልልም የክልል እንሁን ጥያቄን ተከትሎ በ11/11/11 ለተፈጠረው የአብያተ ክርስቲያናት ጥቃት የሙስሊም ማህበረሰብን ተጠያቂ ሲደረግ እንደነበር ተሰምቷል ብሏል። በወቅቱ በማህበረ ቅዱሳን ከፍተኛ ተሰሚነት ያላቸው ክርስቲያኖች ወደ ሙስሊም የመፍትሄ አፈላላጊ ኮሚቴ ጋር በመቅረብ እኛ ኦርቶዶክሶችና እናንተ ሙስሊሞች በአንድነት ተባብረን በጋራ ሆነን አንድነታችንን እናስጠብቅ የሚል ጥያቄያችንን ያቀርቡም ለሚደርሱ ጥፋቶች ግን በሌላ ጎን በሚመሯቸው ሚዲያዎችና ዘጋቢ ፊልሞች ላይ በሙስሊሙ ላይ ዘመቻ እያደረጉበት ነው። የበቀል እርምጃ እንዲወስዱ የማነሳሳት ስራ እየተሰራ ነው ሲል ማህበረ ቅዱሳንን ተጠያቂ አድርጓል። በዚህ ምክንያት ለምንድን ነው ለብቻ እንድንዋይ የመጡት ብዬ ቆም በሚል አየሁኝ። ነገር ግን ከዛ ሰዓት ጀምሮ እንነጋገር አብሮነታችንን እንቀራረብ ብለው ውይይት በተጀመረበት ሰዓት ነው እንግዲህ በሚዲያዎች ላይ ዘመቻ የተጀመረው። በዛ በኩል የሚዲያ ዘመቻ በቀጥታ፣ በዚህ በኩል እንነጋገር ብለው ሲመጡ ሁለት አብረው የማይሄዱ ነገሮች ስለነበሩ ለማንኛውም አልተከፈልኩም። በኋላም በቴሌቪዥን ያው ተቋምና ያው እነዛው ግለሰቦች የሚመሯቸው የተለያዩ ድርጅቶችና ተቋማት ሙስሊሙ ላይ ውስጡን በተለይ ከነሐሴ ጀምሮ በየቤተ ክርስቲያናቶቹ ቅስቀሳ እያደረጉ የኔንም ፎቶግራፍ ጨምሮ የሷዲቅ መሐመድንም ጨምሮ ፎቶግራፍ ጭምር እያሳዩ ዶክመንተሪ ቅስቀሳዎች ሲደረጉ እየሰማን በዚህ 36 ደቂቃ የቪዲዮ መልእክቱ ላይ የተለያዩ ጉዳዮችን ያነሳ ሲሆን በተለይ በሐረር ከተማ በቁርአን ቅርጽ የተሰራው አደባባይ ለትራፊክ አልተመቸም በሚል መፍረሱ ሆን ተብሎ ግጭት ለመፍጠር የተደረገ ነው ብሏል። እንዲሁም ከጥምቀት በዓል ጋር በሐረር ከተማ በደረሰው የንብረት ጉዳት ላይ አብዛኛው ሙስሊሞች ከመስጊድ እንዳይወጡ እዛው ቁጭ በሉ ተብለው በተደረጉበት ሰዓት ታቦት ከገባ በኋላ የደረሰው ጥፋት አሳዛኝ ነው ብሏል።
የአዲስ አበባ ከተማ አስተዳደር በዚህ ሳምንት ውስጥ የካቢኔ ሹምሽር እንደሚያደርግ ሪፖርተር ጋዜጣ ከመንጮቼ ሰምቻለሁ አለ። በመከተል ከንቲባነት አስተዳደሩን እየመሩ የሚገኙት ታከለ ኡማ ኢንጂነር በዚህ ሳምንት የሚያደርጉትን ሹምሽር ለከተማ አስተዳደሩ ምክር ቤት አቅርበው እንደሚያጸድቁ ከታማኝ ምንጮች የተገኘው መረጃ ያመለክታል ብሏል ሪፖርተር። ይነሳሉ ተብለው ከሚጠበቁት ውስጥ መከተል ከንቲባና የትራንስፖርት ቢሮ ኃላፊውን ዶክተር ሰለሞን ኪዳኔን ጨምሮ የመሬት አስተዳደር እንዲሁም የከተማው ፕላንና ለማት ኮሚሽን ሐላፊዎችና ሌሎችም መሆናቸው ታውቋል። በተጨማሪም የትምህርት ቢሮ ሐላፊው የቱሪዝም ቢሮ ሐላፊውና የፍትህ ቢሮ ሐላፊውም እንደሚነሱ ከመንጮቼ አረጋግጫለሁ ብሏል። በመሬት አስተዳደር ላይ የሚደረገው ሹምሽር መጠነ ሰፊ እንደሚሆን የገለጹት ምንጮች ከቢሮ ሐላፊው እስከ ወረዳው ድረስ የሚገኙ የመሬት አስተዳደር ሐላፊዎች በሙሉ ይነሳሉ ብለዋል። የነዚህ ምክንያቱ ደግሞ በከተማዋ የተለያዩ ግዚያት የሚከናወኑ የመሬት ወረራዎች እንዲሁም በመሬት አስተዳደር ውስጥ ያለውን ችግር ስርነቀል በሆነ መንገድ ለመፍታት ታስቦ እንደሆነ ከምንጮቼ ተረድቻለሁ ሲል ሪፖርተር ዘግቧል። ከሰሞኑ ይካሄዳል ተብሎ በሚጠበቀው ሹምሽር የሚነሱትን ሐላፊዎች በመተካት የአፋር፣ የሶማሌና የሐረሪ ተወላጆች የካቢኔ አባል ሆነው ይሾባሉ ተብሏል። በአዲሱ ካቢኔ የሚካተቱት አብዛኛዎቹ አዲስ አበባ የተወለዱና የኖሩ መሆናቸው ተገልጿል። ሹምሽሩ በቀናት ውስጥ እንደሚካሄድና ለዚህም ሲባል የከተማ አስተዳደሩ ምክር ቤት ስብሰባ እንደሚጠራ ተሰምቷል። ኦፌኮ ጃዋር መሐመድ የዜግነቱን ሁኔታ የሚያረጋግጥ ማስረጃ እንዲያቀርብ መጠየቁ ተሰምቷል። ምርጫ ቦርድም ኦፌኮ ጃዋርን በምን ህጋዊ ማስረጃ አባል አድርጎ እንደተቀበለ እንዲያብራራ መጠየቁን ዋዜማ ዘግቧል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ በቅርቡ ፓርቲውን የተቀላቀለው ጃዋር መሐመድ ኢትዮጵያዊ ዜግነት እንዳለው የሚያረጋግጥ ማስረጃ እንዲያቀርብ ደብዳቤ እንደተጻፈለት ተሰምቷል። የቀድሞ የኦሮሚያ ሚዲያ ኔትወርክ ኦኤምኤን ስራ አስኪያጅ አቶ ጃዋር መሐመድ የአሜሪካ ዜግነት ያለው ሲሆን የውጭ ዜግነቱን መልሶ የኢትዮጵያ ዜግነትን ለመውሰድ እየሞከረ እንደነበር ከወራት በፊት መግለጹ ይታወሳል። ይሁንና የዜግነቱ ጉዳይ እልባት ሳያገኝ የኦሮሞ ፌዴራሊስት ኮንግረስ ፓርቲን ተቀላቅሎ መታወቂያም መውሰዱ ይታወሳል። ጉዳዩን በተመለከተ ብሔራዊ የምርጫ ቦርድ ለኦሮሞ ፌዴራላዊ ኮንግረስ ደብዳቤ ጽፎ ማስረጃ የጠየቀ ሲሆን ፓርቲው በበኩሉ ጃዋር ማስረጃ እንዲያቀርብ በደብዳቤ አሳስቧል። የፓርቲው ሊቀመንበር መራራ ጉዲና ይህንን መረጃ ለዋዜማ አረጋግጠዋል። የኛ አባል ሲሆን ለምን ይህ ጥያቄ እንደተነሳ ባይገባኝም እኛ ደብዳቤ ጽፈንለታል ብለዋል ፕሮፌሰር መራራ ጉዲና። እንዴት ለዜግነቱ ማረጋገጫ ሳያቀርብ በህግ ባልተፈቀደ መልኩ ጃዋር መሐመድ ፓርቲውን እንዲቀላቀልና መታወቂያ እንዲወስድ እንደተፈቀደለት ከዋዜማ ለተነሳላቸው ጥያቄ ፕሮፌሰር መራራ ጉዲና ሲመልሱ እኛ የምናውቀው ኢትዮጵያዊ መሆኑን ነው። የሀገሩን ቋንቋ ይናገራል። ፊቱም ኢትዮጵያዊ ይመስላል። መንግስትም ይህን ያውቃል ሲሉ ቀልዳዘን ምላሽ ሰጥተዋል። በጃዋር ዜግነት ላይ ከመንግስት የሚነሳው ጥያቄ ፖለቲካዊ ፍላጎትንም ያካተተ ሊሆን ይችላል ያሉት ፕሮፌሰር መራራ ጉዲና ጃዋር በቅርቡ ዜግነቱን የሚያረጋግጥ ማስረጃ ይዞ እንደሚመጣ ተስፋ እንደሚያደርጉና ለብሔራዊ ምርጫ ቦርድም በጊዜው ምላሽ እንደሚሰጡ ለዋዜማ ተናግረዋል። ፓርቲያቸው ከጃዋር መሐመድ ጋር የቆየ ግንኙነት እንዳለው ያመለከቱት መራራ ፓርቲውንም የተቀላቀለው ከዚህ ቀደም በነበራቸው ትብብርና መቀራረብ የተነሳ መሆኑን ተናግረዋል። በኢትዮጵያ ህግ መሰረት ኢትዮጵያዊ ያልሆነ ሰው በፖለቲካ ውስጥ የመሳተፍ መብት የለውም። ጃዋር መሐመድ ከሶስት ወራት በፊት በመጪው ምርጫ ለመወዳደር መዘጋጀቱን መግለጹ ይታወሳል። ጃዋር መንግስት ባደረገለት ከፍተኛ የአቀባበል ስነ ስርዓት ከአንድ ዓመት ተኩል በፊት ወደ ሀገር ቤት መግባቱ የሚታወስ ሲሆን በወቅቱም በስልጣን ላይ ካለው መንግስት ጋር ተባብሮ ለመስራት እቅድ እንዳለው በማወጅ የድረገጽ ዘመቻ ሲያደርግበት የነበረውን ላፕቶፕ ኮምፒውተር የትግሉን መገባደድ በማስመልከት በምሳሌነት እንዲሆን በማለት በወቅቱ የኦሮሚያ ክልል ፕሬዝዳንት ለነበሩት ለለማ መገርሳ በሚሊኒየም አዳራሽ በህዝብ ፊት መስጠቱ ይታወሳል። መረጃው የዋዜማ ራዲዮ ነው። ከምክትል ጠቅላይ ሚኒስትር ደመቀ መኮንን ጋር ወደ እንግሊዝ የተጓዘው የኢትዮጵያ ቴሌቪዥን ጋዜጠኛ መሰወሩ ተሰምቷል። የዩኬ አፍሪካ የኢንቨስትመንት ስብሰባ በለንደን ላይ ሲከፈት ዘገባ ለመስራት የተላከው ቢላል እንግሊዝ እንደገባ ቢፈለግም አልተገኘም ተብሏል። ቢላል በኢትዮጵያ ቴሌቪዥን ከ10 ዓመታት በላይ የሰራ ሲሆን በአሁኑ ጊዜ የዜና ክፍል ምክትል ኃላፊ እንደነበር ተሰምቷል። ብቁ፣ በስነ ምግባሩ የተመሰከረለት ታታሪ ሰራተኛ መሆኑን የሚያውቁ ጋዜጠኞች ይመሰክራሉ ሲል የቀድሞ ጋዜጠኛ ዳግማዊ ታሪኩ ጽፏል። የጋዜጠኛው መሰወር በኢቲቪ አመራር ዘንድ ከፍተኛ መደናገጥንም መፍጠሩ ተሰምቷል። ከቢላል በፊት ሌሎች ጋዜጠኞችም ከሀገር በመውጣት ጥገኝነት መጠየቃቸው ይታወሳል። የታመኑ ውስጥ አዋቂዎች ገልጸውልኛል የሚለው ጸሐፊው ቢላል
በእንግሊዝ ጥገኝነት መጠየቁን አስመልክቶ ለሚዲያዎች መረጃ ይሰጣል ተብሏል። EthioInfo Media የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።